በፊት የተለያየ ብዙ ችግር ሲገጥመን ነበረ። በጤና ጉዳይም ስለ በወላድም በታማሚ ጉዳይም በምናምን በተለያየ ተዚህ ተሸክመን ቻኩን ድሮስ ምትባሉ ወንዝ አለች እስተሱ ድሮስ ተሸክመን ራሱ አምቡላንስ አልመጣ እያለ አልገባልን እያለ ማለት ነው። በሱ የተነሳ ብዙ ጊዜ ነው ገድ ሲገጥመን የኖረ ታማሚም ሆነ በወላድም ሆነ በወቅቱ ያው ለሞት እየተደረጉና ለመማቸውን ተሎ በቃ ወደ ሕክምና በማይደርስበት ምክንያት አሉ ነበር። አሁን ግን በጣም ይሄ መንገድ ከተሰራ ወዲህ የተወሰነ ነው ነካ ነካ አርገውት ሄደው ያው የተወሰነ በቦታው ሊገባ ሲል አጋጣሚ ደግሞ አሁን ይሄን በአዲስ ደግሞ ይታደስ ተብሎ ሲመጣ አርሶ አደሩ በጣም አሁን ይሄን ጎዳና በመሰራቱ ጉጉት አርጎታል። አንዲያ በተለይ አንዲያ በጣም ለምን ተኪሻችን ማውጣት አለብን በማለት እያንዳንዱ ተየጁ አውጥቶ ህብረተሰቡ ያው ገንዘቡ ተዋጦ ያው ይህን መንገድ ለማሰራት በሞራን ተቀብሎታል። መጣ ወደ ቤቱ ይገባል፣ በሰዓት ከውቶችን ይፈቅዳል፣ አዝመራ ይፈቅዳል። መንገድ አንደኛ መንገድ በመኖሩ ነው ይሄ ሁላ ብዙ ለውጥ እያየንበት ነው። ወደፊትም አሁን ራሱ ለወጣቱ ራሱ ብዙ እንቅስቃሴ ይኖረዋል ብለን ብዬን የራሴ በራሴ አስባለሁ። ዳንበበሊማ ሽንዲ የሚሰራው መንገድ ባለፈው በ2005 ዓመተ ምህረት ተሰራ። ከዚህ ዋዲ በጣም ፈርሶና ተበላሽቶ ያው አርሶ አደሩ ምርቱን ወደ ገበያ የሚያቀርብበት ሕክምና በሽተኛ ይዞ የሚንቀሳቀስበት ከፍተኛ ችግር ነበረው እና ያው ያ ችግር በጣም ሲቸገርና ብዙ የሰው ህይወትም ለሕክምና ለማድረስ በመኪና አይገባም ተቋርጦ ነበር መንገዱ በመበላሸቱ። ያው ምርታችንን ጭነን ወደ ገበያ ለማድረስ ከፍተኛ ችግር ነበረብን። ማዳበሪያ ለማምጣትም እዚህ ላይ ያው ማህበራቶች ነበሩ፣ ያ እዚያ ላይ ግባት ለማግባትም ከፍተኛ ችግር ነበር እና ዛሬ ያው ስናመለክት ያው ምላሽ አግኝተን እየተሰራልን ነው። መንገድ በመሰራቱ ከፍተኛ የሆኑ ችግሮች ተቀርፈውልናል፣ እንደሚቀረፉልን ነው። አሁን ስራው ባያልቅም በስራ ላይ ስላለ ከፍተኛ ችግር ይቀረፍልናል ብለን እናምናለን። ወላዶችም በመንገድ ላይ እየሞቱ ሳይደርሱ እየወለዱ በቤት እየወለዱ ነበር እና አሁን ዛሬ ግን ያው ለሕክምና እንደሚደርሱ ምርታችንንም በጥሩ ሁኔታ አጓጉዘን ለገበያ እንደምናቀርብ ግብአትም በሰዓቱ እንደምናገኝ እርግጠኞች ነን። ምናልባት ያው በዚህ በጀት ዓመት እንደ ቅድ ይዘን እየሰራ ነው ያለን ከሽንዲ በሊማ መንገድ ነው። ጥገና ነው መንገዱ የሚባለው። ያው ምክንያት ከዚህ በፊት በዩራፕ 9 ኪሎ ሜትር ነው ማክሲመሙ እስከ ቀበሌ ከቀበሌ አልፈን እንሄዳለን። የተወሰነ 100 ሜትር አካባቢ ማህበራት የሚባል ተቋም ስላለ እሱን አድሬስ ለማድረግ ማለት ነው። እና ምንድነው መንገዱ ከዚህ በፊት በእርግጥ በዩራፕ በሚባል ፕሮግራም ተሰርቶ የቆየ ነው። ነገር ግን ይህ ሲሆን በጣም ብዙ ጊዜ ያገለገለ ስለሆነ ማቴሪያሉ ለሙሉ ተነስቷል፣ ያለቀ ነው። ማህበረሰቡም ከተወሰነ ጊዜ አገልግሎት ከሰጠ በኋላ ጨርሶ ማቴሪያሉ የጠፋና በጭቃ እንደዚህም ወጣ ገባ የነበረበት ነው የሚታወቅ ነው መንገዱ። ከዛ አኳያ እኛ ጥገና ለማድረግ በቅድ ይዘን ስንገባ ህብረተሰቡ የራሱን ድርሻ እንዲወስድ ቅድ ይዘን ስንገባ የህብረተሰቡ ድርሻ ምን ያህል ነው፣ የወረዳው ድርሻ ምን ያህል ነው የሚለውን እንትን አለ ስፔሲፊኬሽንና ዲዛይን ካወጣንለት በኋላ በአጠቃላይ መንገዱ በእኛ ግምት በመሀንዲስ ግምት 4,200,000 ያወጣል። እንደ አጠቃላይ የወረዳው አመራርም የወረዳው የመንግስት ሰራተኛም አሁን ለመንገድ ግንዛቤ እየኖረውና አስፈላጊም ያው እንደሚታወቀው መንገድ የመሰረተ ልማቶች ሁሉ አውራ ነው። ማንኛውም መሰረተ ልማት መንገድን ተከትሎ እንደሚገነባና ትልቁ የመልካም አስተዳደር ችግርም መንገድ እንደሆነ ስለሚረዳ ማህበረሰቡ ማመራሩ አሁን ትልቅ ትኩረት ተሰጥቶት እየተሰራ ስለሆነ ህብረተሰቡ ማመራሩ ማንኛውም አሁን ትንሽ የተሻለ ግንዛቤ ያለበት ሁኔታ ነው ያለ። በዛ ልክ እኛም ጎን ለጎን የግንዛቤ እንትኑን እያሰፋን ያለንበት ሁኔታ ነው ያለ።